አባት ያሳደገችህን እናት አክብራት። ደና ልብስ ያልገዛችልህ ቸግሯት ነው። ይሄን ወቅት ተረዳ። ብልሁን ሞኛቱን በሰው እናት አይታ አትናቃት። በሰዎች እናት ያነጻጸረ እናቱን እንደሚንቅ የተረገመ ሰው የለም። እናትህን አክብር። አድምጥ ክርስቲያን፣ እናቱን የጠላ ሰው፣ እናቱን የማያከብር ሰው፣ ከርሷ በመወለዱ እንደተጎዳ የሚያምን ሰው፣ ይሄ እግዚአብሔርንም የካደ ሰው። እናትህ የሥጋ እናትህ፣ እናትህ ሀገርህ፣ እናትህ ቤተ ክርስቲያንህ፣ እነዚህን አክብር። እናትህ ድንግል ማርያም፣ አራቱን እናትህን አክብር። አራቱን እናቶችህን የወለደችህን እናትህን ካከበርክ አገርህን ታከብራታለህ በእርግጠኝነት። አትርገማት አገርህን። እዚህ ሀገር ተፈጥሬ አትበል። ሀገርህንማ ገነት አስመስሎ ነው የሰጠህ። እኛው ራሳችን ከፍተን ነው የከፋችብን። ደም አፈሰስንባት፣ መሬቱ እህል በረከት እንዳይሰጥ ከለከለ። ክፋት ዘራንባት፣ እሾህ አሜከላ ታብቅልብህ እንዳለው ለአዳም ዛሬም እሾህ አሜከላ የምትሆነው በኃጢአታችን ምክንያት ብቻ ነው። አትርገም አገርህን፣ አትጥላ። የሀገር አትበል፣ የአካባቢ አትበል፣ ይሄ ሲዳሞ አትበል፣ ይሄ ወላይታ አትበል፣ ይሄ ጎጃም፣ ይሄ ጎንደር አትበል። አትናቅ፣ አገርህን አትጣል፣ ኢትዮጵያን አትናቅ። በተለይ የወለደች እናትህን በምንም ምክንያት አታሳዝናት። ና ስትልህ ሂድ፣ ስትልክህ ተላክ፣ እሺ በላት። ወጣት እናትህን አታሳዝን። እናትህን አክብርና የእግዚአብሔርን በረከት ቅመሰው። የእግዚአብሔርን ትእዛዝ እንደዚያ ነው የሚለው፣ 10ቱ ትእዛዛት። እናትና አባትህን ምን አድርግ ነው የሚለው? አክብር። አባትህን አክብር፣ እናትህን አታሳዝን። ወጣት